በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጨፌ ደብረ ሰላም ቅዱስ ገብርኤልና ቅዱስ ሚካኤል ቤተ ክርስቲያን ይባላል። ቀጥታ ከገበሬው ቤት ነው የገባና ገበሬው ገብርኤል በመባልም ይታወቃል። ይህ ተነጥፎ የምታዩት የቤተ ክርስቲያኗ የነበራት ይዞታ ይህ ነው። በጠባብ ቦታ ቢሆንም እዚህ ደርሳለች። በቅዱሳን ሰዎች፣ በበጎ አድራጊዎች ተሰርታ እዚህ ደርሳለች። ሁለት ታቦት እንኳን ማዞር የማይችል ቦታ ነው ያለው። በንግስ ጊዜ ሶስት ታቦታት እዞ ማለፍ ይቅርና አንድ ታቦት እዞ ማለፍ አይችልም። ታቦታቱን እዘን ስንዞር ፊትና ኋላ ሁነን እየተገፋፋን ነው የምንሄደው። በአዲስ አበባ ሀገረ ስብከት ከሚገኙ አጥቢያ አብያተ ክርስቲያናት በጥበትና ኪራይ ከፋይ በመሆን የሚታወቅ ቤተ ክርስቲያን ነው። የመጀመሪያዋ ግቢ ጠባብ ሆኖ ግቢዋ ተከራይታ በውጭ ስታይል የምትሰራ ቤተ ክርስቲያን መሆኗን ምእመናን እንዲያውቁት ነው። የምእመናን መቆሚያ ቦታ ሲጠፋ ኪራይ የሚባለው ነገር ይቅርና ቦታውን እንድንገዛ ይፈቀድ በሚል በግዢ ሲሆን ግን ገንዘብ የለንምና ጊዜ ስጡን የሚል ነው። ምንም አይነት ብር ባንሰጣቸውም ግን አስቀድመን ቀብድን ባንከፍል ከዚህ ወደዚያ ያለውን ቢሮዎች አሁን ምንጠቀምባቸዋለን። ይሄ የሰዎቹ መኖሪያ ነበረ። ከፊት ለፊት የምታዩት በይተሰሙን ያፈራረስ ነው። ገና ውሃ ልኩም ወለሉም ስላልተደላደለ ያው ይታወቃል። ልክ ስናፈርሱለን በጠዋት መጥተው ሲያዩ እጅግ በጣም ነው የተደሰቱ። በአጠቃላይ ይህ ከዚህ እስከ ማዶ እስከ መጠለዩ ድረስ የምታዩበት የባለ ይዞታዎች ቤት ነበረ። ያን ቤት አፍርሰን ነው እንግዲህ ወደ አውደ ምረት ያደረግ ነው ማለት ነው። ቦታው በጣም ጠባብ ነው። እጅግ በጣም ብዙ ምእመናን እየመጡ ነው ያሉት። እዚህ ለአገልግሎት ለማግኘት ስላልተቻለ ቦታው ስለጠበበብን 1000 ካሬ ሜትር ባለችን አቅም ተነጋግረን በሰዎቹ በጎ ፈቃድ ያለምንም ቀብድ 21 ሚሊዮን ብር እዳ ገብተን ተስማምተናንና ይህን ደግሞ ስንስማማ እናንተን ምእመናን ተስፋ በማድረግ ከዕዳ የምትወጣበትን ዘመን እንመኛለን። የእግዚአብሔር ቸርነት ከሁላችን ጋር ይሁን። የደብሩን አካውንት በመውሰድ የምትችሉትን ድጋፍ እንድታደርጉ በልዑል እግዚአብሔር ስም መልእክቴን ማስተላለፍ እወዳለሁ። እግዚአብሔር አምላካችን ሀገራችንን ኢትዮጵያን ሰላም ያደርግልን፣ የሚጣላትን ጠላቶቿን ሁሉ በምሕረት በቸርነቱ አስገዝቶ እኛንም ሰላም አድርጎ በቸርነቱ ወደ አዲሱ ዘመን እንዲያሸጋግረን አምላካችን ፈቃድ ይሆንልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።